السلام عليكم. وعليكم السلام. انا وده مسجد النداء. بانك. لمن؟ لمن؟ اي ايروبيكس لنسارة. ها؟ لنسى اقر نوع لمن يلينيان اندي؟ هاليد. لم برم هاتيرو؟ هاليد ما بكا. بس يوسا قدالو. من مالت لو؟ ممكن هاتوم ايتوبيا وست مسجد يميبال لغر يلن. بابا كان اسمه. عرفكم. سما لال سما بابا ኢትዮጵያ ውስጥ መስጂድ የለም ብሏል ከመስመር ሰበር ዜና አለን ባባ ኢሳቅ ኢትዮጵያ ውስጥ ምንም አይነት መስጂድ የለም ብሎ ተናገረ። ሰሞኑን ባባ ኢትዮጵያ ውስጥ መስጂድ የለም ይያለ ነው እንዴት ታይዋለ? የባባን ጽንሰ ሐሳብ ከኢትዮጵያ መስጂዶች ታሪክ ጋር ማያያዝ ማነጻጸር ይኖርብናል። አገኘሽ? ማመን ያቃተኝ ያ ያኒ ቁጭ ብለን ስንከታተለው በጣም ነበር የሚገርመን በቃ ያኒ እንደዚህ ማለት ወላ በጣም ነው አጅብ ነው ወላ አላህ ሂዳይ ስታብቻ ማማን ነው ሜካፕዳው ታብቻ ማፊ ሙሽኪላ ብዶ አናርግለት አንዳንዴ እንደዚህ አይነት ነገሮችን ስሰማ አንዳንዴ ማማን ይከብዳል I don't believe this one you know but i'm not woman in kodo baba bendezine deraje ilal biyasbiyal alqama ina sirano ko ayant ethiopia os masjid yelle mitli mekniyatum masjid be islam linoro yemigebaw bota le yenya masjidos maget alchalku bak ehon yerabana salam benante le somi masjid somi tu adis ka kemesmer otwal alotto ቪዲዮን ከመጀመራችን በፊት ለሶሚ አዲስ ኮናቹ ቻናላችንን ሰብስክራይብ አድርጉልን የደውል ምልክቷን ይጫኑ በየቀኑ አዳዲስ ቪዲዮዎች ስንለቅ ይደርሳችኋል አዎ እንደዚሁም ላይክ አድርጉልን ኮሜንትም ጻፍ አድርጉልን እናውራበት አይዲ ያልክስተው ምን ላይክ አድርጉለት ሰርቭ ቪዲዮን ካወደዳችሁ ደግሞ ዲስላይክ ማለት ኮሜንቶች አሉ ላይክ አረኒ እስኪ ደሳት አረኒ እኔ ናድሩኝማ ካልወደዳችሁ ደግሞ ጥሩ ስለባችሁ እኔ ናድሩኝ መስጂድ ማለት ያበድርከውን ሰው ጧት ማታ እየተመላለስክ መታገኝበት ቦታ ነው። ስንት ብታበድር ነው? ስንትስ ቢሆን? መስጂድ ብሎ ማለት ሚናራው ላይ ማለት ነው። ክብ ነገር ያለው እዛ ጨረቃዎቹ ደግሞ ማን የረዘሙ ላይ ጉጡ ላይ ያለበት ጨረቃ ድስ የሚል ነገር ነው። ይሁን መስጂድ መስጂድ ማለት ጥሬቃ ማገኝበት ስቶኬ ነው። ማን ነው ጥሬቃ? የአዲስ አበባ ሀብታም ሰግዶ ሲወጣ አቀባበለዋለሁ። ነይቱ ሊላሂ ወሩ
መስጂድ ማለት ሰዎች በህብረት ተሰብስበው አላህን የሚያመሰግኑበት አላህን የሚያመልኩበት በባህሪያቸው ደግሞ ምሳሌ መሆን የሚችሉ አባቶች ወጣቶችም ቢሆኑ ምንም ችግር የለውም ባህሪያቸውን የሚያንጹበት ህፃናት የሚቦርቁበት የአላህን ቃል የሚቀሩበት የሚፈነጥዙበት የሚጫወቱበት እርግቦች በሚያስረቀርቅ ድምጻቸው እየዘመሩ ጥራጥሬያቸውን እየበሉ የሚያርፉበት ሰከን ያለ ቦታ ነው መስጂድ። ሰዎች ከዓለማዊ ግርግራቸው ወጥተው ለብቻቸው ቁጭ ብለው ኸልዋ ውስጥ ወይም ደግሞ ብቻቸውን ሆነው አላህን የሚያመልኩበትና አላህ ጋር የሚያወሩበት ቦታ ነው መስጂድ ብሎ ማለት። መንገደኛ ቢመሽበት ገብቶ አረፍ የሚልበት ስራ ያጣ ሰው ስራ የሚይዝበት የተበደለ ሰው የሚጠጋበት ቦታ ነው መጠለያ ነው መስጂድ ብሎ ማለት። መስጂድ የአካባቢው ተጠሪ ነው የአካባቢው ጸጥታና ደህንነት ጽዳትና ውበት የሚመለከተው ከሌሎች የእምነት ተቋማት ጋር በጋራ በመሆን ለአካባቢው ሰላምና ደህንነት የሚሰራ ግዙፍ ተቋም ነው መስጂድ ማለት። መስጂድ ማለት የራሱ ወጣት ማህበር ያለው ይህም የወጣት ማህበር በተለያዩ የበጎ አድራጎት ድርጅቶችና የስፖርታዊ እንቅስቃሴዎች ላይ የሚሳተፍ አክቲቭ የሆነ የስፖርት ክለብ ያለው ተቋም ነው። ዳኛ ባርሴሎና ፕሪሚየር ሊግ ሻምፒዮንስ ሊግ ተሰብስበው የሚሰሩ ስለሆነ ነው የገረማችሁ። ተሰብስበው የሚቀሙና ከመስጂዴ ውጡ ይያሉ ደሞ በዱላ የሚያባሩ ቢሆኑ ኖሮ ግን ምንም አይመስላችሁም ነበር አሁን። የኛ መስጂዶች ሁኔታ ተሳስበው ግን ያስቀኛል ያሳዝነኛል ያስከፋኛል። አላሁ አክበር። ንጽህናን የእምነቱ ግማሽ አካል አድርጎ የሚይዝ እምነት ውስጥ ሆነን የመስጂዳችን ንጽህና አለመጠበቃችን ግን ያሳዝናል በጣም ያሳዝናል። በነገራችን ላይ በድሮ ጊዜ በአባቶቻችን ዘመን እኛ የዛኔ ቴክኖሎጂ የሌለበት የፋራ ዘመን ብለን በመናስበው ዘመን ውስጥ ለንጽህና ያላቸው ቦታ ትልቅ ነበር። የዳናን መስጂዶች ታሪክ ብናይ የሸይ ኢሳቅ አጥባሪን ታሪክ ብናይ ለጽዳት ያላቸውን ከፍተኛ ግምት ማየት እንችላለን። ሌላው የድምጽ ብክለት ነው። ውይ በውጭ ሀገር የሚገኙ መስጊዶችን ብናይ ለሃይማኖታዊ ግልጋሎት ከሚውሉት በተጨማሪ ለተለያዩ የቱሪስት መስህብ መሆን ችለዋል። የተለያዩ የሀገራቸውን ቅርሶች፣ ታሪኮች፣ ባህሎች በመስጊዳቸው ውስጥ በማዘጋጀት ቱሪስቶች እንዲጎበኟቸውና ሌላ የገቢ ምንጭ እንዲሆኑ ምክንያት ሆነዋል። የኛ መስጂዶች ወይ የገቢ ምንጭ የላቸው ወይ ራሳቸውን ማስተዳደር አይችሉ ዝም ብለው ብቻ ተቀምጠዋል። አሁን ለምሳሌ በቅርቡ ፒያሳ አካባቢ የሚገኘው ኑር መስጂድ ውስጥ በሚገኝ ሰፊ ቦታ ላይ የፓርኪንግ አገልግሎት መስጠት ተጀምሯል። ሌሎች አንዳንድ መስጊዶች ላይም እንደዚህ አይነት ጥሩ አገልግሎቶች ተጀምሯል። ግን ትንሽ ነው አይበቃም። መጨመር መቻል አለብን። እስኪ አይምሯችንን ሰፋ እናድርገው። መስጊዶቻችንን ልዩ መስህብ እናደርጋቸው። ወገኖቼ ማደሪያ ትቼ ነው ባካችሁ፣ ማደሪያ ትቼ ነው ባካችሁ ባካችሁ። መስጂድ ውስጥ ጮክ ብሎ መለመን ከመስጂድ ስነ ስርዓቶች ውስጥ እንዳልሆነ እናውቃለን። ነገር ግን መስጂድ ውስጥ ተቸግሮ የገባውን ሰውዬ ስራ የማስያዝ ኃላፊነት ደግሞ የመስጂዱ ኮሚቴና አጠቃላይ የማህበረሰቡ ነው። ይህንን ማስተዋል መቻል አለብን። እነዚህን ስራ አጦች አሰልጥኖ ማሰራት ቢቻል በአካባቢያችን ውስጥ ስንት ስራ አጦችን ስራ ማስያዝ እንደምንችል አስቡት። ለምሳሌ መስጂዶቻችን ላይብረሪ ቢኖራቸው፣ ካፌ ቢኖራቸው፣ እንደዚሁም የእግር ኳስ የቮሊቦል ወይም ደግሞ እንደ ስፋቱ ታይቶ ደግሞ መጠነኛ የስፖርት ሜዳ ቢኖራቸውም አሪፍ ነው። እንደ ሱናም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ዋና እንድንለማመድ ስላዘዙን ዋና የምንለማመድባቸው ቦታዎችን ቢኖሩ አስቡት የመስጂዱን ውበት። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን እኮ ምርኮኛ ራሱ የሚታሰረው መስጂድ ውስጥ ነበር። ለምን? እስር ቤት ማሰራት አቅቷቸው ነው? አይደለም። ምክንያቱም የኢስላምን ትክክለኛ ውበትና ገጽታ ለማሳየት ስለፈለጉ፣ ከዚያም ደግሞ እምነቱን መቀበል ከፈለገ እዛው እንዲቀበል፣ አልቀበልም ካለም ደግሞ መብቱ ተጠብቆለት በሰላም ከመስጂዱ እንዲወጣ ለማስቻል ነው።
ስለዚህ እስኪ አይምሮአችንን ሰፋ እናድርግ። መስጊዶቻችንን እንደ ቅርስ እንያዛቸው። ዝም ብለን ብቻ ባሉበት እንያዛቸው። መስጊዶቻችንን ከዝገት እናጽዳቸው ፕሊስ። ይሄን ትዳርኩት ማለት በቃ ትዳርት ደላት ብርቁ። እሺ በቃ ይሄን ቪዲዮ ኮንዲናችሁ ላይክ ሼር ሰብስክራይብ አድርጉልን። እንደዚሁም ኮሜንት ሳፍሳፍ አድርጉልን። ስማችሁን እየጠራን እያንዳንዳችሁን ኮሜንት እንመልሳለን ኢንሻአላህ። አብራችሁስ ዲስላይክ አድርጉት። ያው አዳዲስ ትዳር ማን ነው አፋኒ ራክታ መስጊድ አዛን ቻው። መስጊድ ማለት ያ ጥሬቃ ማገኝበት መስጊድ ነው። ሳካ የረበና ሰላም በእናንተ ላይ ነው።